ሰላም ውድ ዩቲዩብ ቻናሌ ተከታታዮች እንደምን ሰምታችኋል? ዛሬ ደግሞ ቼዜናቲኮ ጣሊያን ቼዜናቲኮ ከተማ ላይ ተገኝቻለሁ። ከተማዋን ዞር ብለን በጥቂቱ የምንመለከት ነው የሚሆነው። ቆንጆ ከተማ ናት፣ ትወዷታላችሁ። ጥሩ ጊዜ አሳልፌያለሁ። አብራችሁኝ ያለውን ነገር እንመለከታለን። ለቻናሌ አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉልኝ። በቀጥታ ወደ ቪዲዮአችን እናልፋለን። አብራችሁኝ ቆዩ። ደግሞ ቀጥታ ወደ ባህር እየሄድን ነው። ባህራቸውን በጣም ነው የሚያምረው። እዛ ደግሞ ቆንጆ ጊዜ እናሳልፋለን። አብራችሁኝ ሁኑ።
እዚህ ሰፈር በጣም ነው የሚያምረው። እዩት። የምታምር ከተማ በዚህ መልኩ አሳይቻችኋለሁ። ቻናሌን ሰብስክራይብ፣ ላይክ ማድረግ፣ ኮሜንት ማስቀምጡልኝ አትርሱ። መልካም ጊዜ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ።